أني هلا توت أندو شم سارة لسنجة شو لجا شو بدا ميتشن نكالو مكنات ملجتو أندا مون يوم سو وجو تا تان فسامن ورا تلم بزي مكنات لا سو مداني تلم فلك أنكلا لي تندل فنو عارف بزي كدا يتنكا جرو سالا بمسر نكتوني تا باريس لي كبار يا مريت من كتكت إن سالا وديون يا كتما مبرات اندال باندك زيج على المال بزي تلنا كتو بالي يوم ودو جتو نجرون لي ترانو بجين دو تاكن أولو نفاسي مسالا نجر كتما ونروتال إيه جس يدر رسب سو ودي سيموتي ملك كتال راسون نا يبي سو تشنيوت ለማዳ ነመረጥ ይጀምራል ክብራን አድማጮቻችን ዛሬም ኤብሪዛ ዌት ሲኛ በ2018 የወጣ ሳይፋይ ድራማ ፊልም ይዘንላችሁ መጥተናል እናንተም ቪዲዮ ላይክ ያደርጋችሁ አበረታቱን በኮሜንት ስፍራ ላይም ለፊልሙ ያላችሁን ሐሳብ አስተያየት እየጻፋችሁልን አብራችሁን ቆዩ ፊልሙ ሲጀምር ማቴዎ የተባለ ካናዳ ያለን ሰው ያሳየን ነው ማቴዎም ዛሬ የተለየ ቦታ እየሄደ ሳራ ለሲኝቹ ልጅ መድኃኒት እየፈለገላት ነው ልጅቷ ውጪ ወጣ እንደማንኛውም ሰው ተንፈሳ መኖር አትችልም ምክንያቱም ሰውነቷ ህመም የመከላከል አቅሙ በጣም ዝቅተኛ ነው በዚህ ምክንያት አንድ የሆነ ሳጥን ነገር ውስጥ ቀኑን ሙሉ የምታሳልፈው እዛው ስቁጭ ብላ ነው ውስጥም የራሱ የሆነ ሙቀት አየርና የተለያዩ ነገሮችን ታገኛለች ከዛ ከወጣች ግን ውጭ ያለው አየር እንደሚገላት ዶክተሮቹ ነግሯቸዋል በዚህ ምክንያት ቤተሰቦቿ ለሷ በጣም ይጨነቃሉ ማቴዎም ዛሬ አንድ ያገኘውን መድኃኒት ይዞ ወደ ፓሪስ እየተመለሰ ነው ገና ከኤርፖርት እንደወጣ ግን ልጁ ደውላለት በፍጥነት ወደ ቤት እንዲመጣ ነገረችው ማቴዎም ለሷ በጣም ስለተጨነቀ በፍጥነት ወደ ቤቷ ሊሄድ ነው ሳራና አናይ ሲኝቹ እናቷ የሚኖሩት ሌላ አፓርትመንት ነው እሱ ደግሞ ከነሱ ፊት ያለው አፓርትመንት ብቻውን ነው የሚኖረው በዚህኛውም መጀመሪያ አቤቱ ገብቶ እቃዎቹን በትክክል ካስቀመጠ በኋላ ልጅ ያለችበት ቤት ያቀናል እዛም አንድ ኦክሲጅን ያደረገ ሽማግሌ ወደ ውስጥ ለመግባት ሲጀግር ስለተመለከተ አግዞት ወደ ውስጥ ይገባል ፍጥነትም ስለደወለችለት ወደ ነሱ አፓርትመንት ያቀናል እንደተለመደውም ልጅ ሳራን ሄዶ እዛ ያለችበት ሳጥን ውስጥ ይመለከታታል ካናዳም ያመጣላትን ስጦታ እየሰጣት ነው እዛ ባትሄድም በስሪዲ ከተማውን ሀገሩ ምን እንደሚመስል እየተመለከተች ነው አባቷ ያመጣላት ነገር በጣም ስላስደስታትም ኦንላይን ላይ ያሉት ጓደኞቿ ሁሉ እያሳየቻቸው ነው ጓደኞቿ ሁሉም እንደሷ ደግሞ ከእንደዛይነት ሳጥን ውስጥ መውጣት የማይችሉ ሰዎች ናቸው ማቴዎም ከልጁ ክፍል ከወጣ በኋላ ሚስቱ አና ጋር ነበር ሄደው እሱም ካናዳ ለሳራ አይነት ህመም ላለባቸው ሰዎች መድኃኒት እየሰሩ እንዳለ ይነግራታል ሳራ መድኃኒቱ ሳረጋግጥ ልጃችን ላይ መሞከር የለብንም ብላ እየነገረችው ነው በዛ ላይ ሳይንቲስት ስለሆነች ሁሉንም ነገር ተመራምራበት መድረስ ነው የምትፈልገው ልጃቸው ሳራ ደግሞ ያመጣላትን አባቷ ያሳያትን ነገር ሁሉ ለጓደኞቿ ስታሳያቸው በጣም ደስ ይላቸዋል ከእነሱ መካከል አንዱንም በጣም ስለምትወደው ልጁም እሷን በጣም ስለሚወዳት ከዚህ ወጥተው አንድ ቀን እንደሚገናኙ ተስፋ ያደርጋሉ ማቴዎም አናን መድኃኒቱን ማጣራት አለብሽ ሳራ እስከ ዘላለም እዛ ሳጥን ውስጥ መቀመጥ የለባትም እያለ ለሚስቱ እየነገራት ነው ማቴዎ ለልጁ ሳራ በጣም ይጨነቃል እንደ ማንኛውም ህፃን ውጭ ወጣ ብትዝናና እንደ ማንኛውም ሰው ብታድግለት በጣም ደስ ይለዋል ተናደውም ከዛ ክፍል እንደወጣ የራሱ አፓርትመንት ነበር ሄደው ገና የራሱ አፓርትመንት እንደገባ ግን በሚያስደነግጥ ሁኔታ አገራቸው ላይ ከባድ የመሬት መንቀጥቀጥ ይነሳል በደቂቃዎች ልዩነት መብራቱ ከተማው ላይ እንዳለ ድርግም ብሎ ነበር ይጠፋው ሳራ የነበረችበት ማሽን ግን ባትሪ ነበርና ወደ ሁለት ሰው ሙቀትና ብርሃን መስጠት ይጀምራል ማቴዎም ነገሩን ሊያጣራ ወደ ውጭ ሲወጣ በሚያስደነግጥ ሁኔታ ከተማው ላይ ሰው እንዳለ እየሞተ ነው በዛ ላይ አንድ ከባድ ጭስም ከተማቸውን እየወረረ ነው በጣም ስለተደናገጠም በፍጥነት ሚስቱንና ልጁን ለማዳን ወደ እነሱ አፓርትመንት መሮጥ ይጀምራል ጥንዶቹም ውስጥ ገብተው ሳራን ሲመለከታት ልጅቷ ምንም አልሆነችም በዛ ላይ ይሄ እሷ ያለችበት ማሽን ውጭ ያለውን አየር ምንም ወደ ውስጥ ማስገባት የማይችል ነው በዚህ መልኩ እሷ አደጋ ይደርስባትም ብለው ስላሰቡ ህይወታቸውን ለማዳን እየሮጡ መውጣት ይጀምራሉ በደረጃውም ወደ ላይ ወጥተው እላኛው አፓርትመንት ነበር የገቡት እዛም በእድሜ ገፋ ያሉ ጥንዶች ውስጥ ነበሩና በሩን ከፍቶ ወደ ውስጥ ያስገባቸዋል በዚህ ምክንያት ከተማው ላይ ያለ ሰው እንዳለ በጣም ተጨንቋል ሁሉበት አፓርትመንት በመስኮት ሲመለከቱ በሚያስደነግጥ ሁኔታ ከተማቸው በጭሱ ተሸፍኗል በዛ ላይ ደግሞ እነሱ ያሉበት ፎቅ ድረስ እንኳን ከፍ ማለት አልቻለም ሰማይ ጋር እንደማይደርስ ስለተገነዘቡም ከዚህ መውጣት እንደሌለባቸው ይወስናሉ ሳራ የነበረችበት ማሽን ውስጥም ስልክ አስገብተውላት ስለነበር በስልክ እሷን እያነጋገሯት ነው ማሽኑን የሚቆጣጠሩበት ነገርም እጃቸው ላይ ነበርና ባትሪው መመልከት ይጀምራሉ በሚያስደነግጥ ሁኔታ ግን ባትሪው እያለቀ መሆኑን ሲመለከቱ በጣም ይደነግጣሉ ምክንያቱም ማሽኑ እሷን ለረጅም ሰዓት በዛ መልኩ ሊያስቀምጣት አይችልም ዲስ ባትሪ መጨመር እንዳለባቸው ማቴዎ ስለተገነዘበው እላኛው ያለው ሽማግሌ ለሄዶ ኦክሲጅኑን ሊወስድበት ይወስናል የሽማግሌው አፓርትመንት ሲገባ ግን በሚያሳዝን ሁኔታ ሽማግሌው በጭሱ ምክንያት ህይወቱ አልፏል የሽማግሌው ኦክሲጅንን በቂ ያለመሆኑን ስለተመለከተ ሌላኛው ክፍል ሊሄድ ይወስናል በብረት ተንጠልጥሎ ጭሱ ሳይነካው በመስኮትም የሌላ ሰው አፓርትመንት ነበር የገባው እዛ ክፍልም እድለኛ ነበርና ሙሉ ኦክሲጅን ያገኛል ቤቱ ባለቤት ግን ሞቶ ስለነበር በፍጥነት ኦክሲጅኑን አፉ ላይ አድርጎ ህይወቱን ያተርፋል እዚህ ክፍል ውስጥም በቂ ምግብ ነበርና ምግቦቹ እንዳለ ወስዶ መሄድ እንዳለበት ይወስናል እዛው ክፍል ውስጥ ግን እናቱ ሻሞታ የእሷ ልጅ ይመለከታል የሚያግዘውን የሚፈልገውን እቃ እንዳለም ከዛ ክፍል ከወሰደ በኋላ በቀጥታ ሳራ ጋር ነበር ሄደው ምግብም ሰጥቷት ባትሪዋንም ከቀየረላት በኋላ ከዛ ክፍል ይወጣል ወደ ውጭ ወጥቶም ህዝቡ እንዳለ ያለበትን ሁኔታ እየተመለከተ ነው በሚያስደነግጥ ሁኔታ ግን አስፋልት ላይ ሬሳ ብቻ ነበር የሚታየው ከደቂቃዎች በኋላ በጣም ብዙ ወታደሮችና በህይወት የቀሩ የከተማው ሰዎች ኦክሲጅን አድርገው ወደ እሱ መንገድ እየመጡ እንዳለ ይመለከታል ሰዎቹም እንዲቀላቀላቸውና
ጭሱ ያልደረሰበት ቦታ እንደሄዱ እየነገሩት ነው። ሌላው ጭሱ ሊደርስበት የማይችልበት ቦታ ምን እንዳለ ይነግሩታል። ማቲው ግን በሰቦቹ እዚ እንዳሉና አላይ ፎቅ እንደሆኑ እነሱንም ተቷቸው መሄድ እንደማይችል ይነግራቸዋል። ወታደሮቹም ከመሄዳቸው በፊት በጣም ስላዘኑለት ሁለት ታንክና ማስክ ይሰጡታል። በዚህ ምክንያት ማቲው በጣም ተደስቶ ወደ ላይኛው ፎቅ ተመለሰ። እዛ እንደገባም ለሚስቱና ላሉ ሰዎች እንዳለ ከተማ ያለበትን ሁኔታ ይነግራቸዋል። በዛ ላይ ጭሱ የማይደርስበት ቦታ በጣም ብዙ ሰዎች እየሄዱ እንዳለም እየነገራቸው ነው። ከዛ በኋላ ጭሱ የት ቦታ እንዳለ መለከት ይጀምራል። በሚያስደነግጥ ሁኔታ ግን ቅድም ካየበት ቦታ ወደ ላይ ቀስ በቀስ እየጨመረ ነው። ይሄም ማለት ጭሱ ወደ ላይ እየመጣ በመጣ ቁጥር እዚህ ያሉት ሰዎች ህይወታቸው አደጋ ላይ ነው የሚወድቀው። በፍጥነት ወጥተውም ከዚህ መሄድ እንዳለባቸው ይወስናሉ። ከዛን ቀማታም እዛ ክፍል ቁጭ ብሎ እየተነጋገሩ ሳለ ሽማግሌው ሬዲዮ እንዳለውና እሱም ቢያዳምጡ ጥሩ እንደሆነ ከተማ ያለበትን ሁኔታም እንደሚያጣሩ ይነግራቸዋል። ሬዲዮን አውጥተው ሲመለከቱ ግን በሚያሳዝን ሁኔታ ተበላሽቷል። ሽማግሌው እንደለመደው ጠግኖለሁ ብሎ ቢያስብም ዛሬ እድለኛ አልነበረምና ሬዲዮ ሊሰራለት አልቻለም። በዚህ ምክንያት ሁሉም ተናደው ተኝተዋል። አና ግን እንቅልፍ አልመጣ ስላለ ተነስታ ሬዲዮን ለመጠገን ትወስናለች። እዚህ ቤት ግን ምንም ለመጠገን የሚሆን እቃ ልታገኝ አልቻለችም። እቃዎቹ ያሉት የራሱ አፓርትመንት እታችኛው ክፍል መሆኑ ስለገባትም ኦክሲጅን አድርጋ ሄዳ እቃውን ይዛ ትመጣለች። ከብዙ ልፋት በኋላ በስተመጨረሻም ሬዲዮን አሰራችው። ሬዲዮ ላይም የከተማው ባለስልጣናት ሰዎች እያወሩ ነው። እነሱም ለህዝቡ ከባድ ማስጠንቀቂያ እየሰጡ ነው። በቻለው አቅም ራሱን እንዲጠብቅ፣ በዛ ላይ ደግሞ በር መስኮቱ እንዳለ ዘጋግቶ እንዲቀመጥ ይናገራሉ። ይህንን የሰሙት እዛ ውስጥ ያሉ ሰዎች እንዳለን በጣም ይደነግጣሉ። በተመሳሳይ ሰዓትም ውጭ ላይ ከባድ የፍንዳታ ድምጽ እየሰሙ ነው። በመስኮት ወጥተው ሲያጣሩ ግን በሚያስደነግጥ ሁኔታ ሰዎቹ በህይወት ተረፉ የተባለ ቦታ ላይ ከባድ ብጥብጥ ተነስቷል። በዚህ ምክንያት በየቦታው ከባባድ ፍንዳታዎች እየፈነዱ ነው። ጥንዶቹም በተቻለ ፍጥነት ወደዛ ቦታ መሄድ እንዳለባቸው ይወስናሉ። ምክንያቱም እዚህ ቦታ ላይ ደህንነታቸው የተጠበቀ አይደለም። ሳራን ትተዋት መሄድ ስላልፈለጉ ግን አና እኔ የምሰራበት ክፍል ውስጥ ሳራ የምታደርገው ልብስ አለ ብላ እየነገረች ነው። ሳራ ያንን ልብስ ካደረገች የትም ቦታ ላይ በነጻነት መንቀሳቀስ ትችላለች። ልብሱን እስካደረገች ድረስም ሰውነቷን የሚያጠቃት ምንም ነገር አይኖርም። እነሱም አሁን እንሄድበታለን የሚሉት ቦታ የሳራ ጓደኛ ያለችበት ቦታ ነው። ለሳራም ሲነግሯት እባካችሁ ፍቅረኛዬንም አድኑልኝ ብላ እየተማጸነቻቸው ነው። ልጁ ቤተሰቦቹ እንደዚህ አይነት ማሽን ውስጥ ትተውት እንደሄዱ ትናገራለች። ይህንን የሰሙት ቤተሰቦቿ ግን እንደማይሄዱ እየነገሯት ነው። ምክንያቱም ያላቸው የኦክሲጅን መጠን በጣም ዝቅተኛ ነው። ሳራ ግን እባካችሁ እኔ በሆን ምንም አድርጋችሁ ታድኑኝ አልነበር እንደ እያለች ቤተሰቦቿን ለማሳዘን እየሞከረች ነው። በስተ መጨረሻም ስላዘኑለት በሱ ሀሳብ ይስማማሉ። ኦክሲጅናቸውን ይዞም ከዛ አፓርትመንት ወጥቶ እየሄዱ ነው። በሚያስደነግጥ ሁኔታ ግን የመንገድ ላይ ውሻ እነሱን ማባረር ይጀምራል። በዚህ ምክንያት ጥንዶቹ ህይወታቸውን ለማትረፍ በጣም እየሮጡ ነው። ማቴው ደግሞ ውሃው አስፋልት መስሎ ዘሎ ውሃ ውስጥ ነበር የገባው። እዛ ዋኝቶ ለመውጣትም እየሞከረ ነው። አናም በሌላ በኩል ህይወቷን ለማዳን እየሮጠች አንድ ውሃ ውስጥ ነበር የገባችው። ውሻውም ተከትሏት ገብቶ ገነጣጥሎ ሊበላት ነው። እሷ ግን በፍጥነት በመስኮት ካመለጠች በኋላ ወደ አፓርትመንቷ እየሄደች ነው። በሌላ በኩል ማቴውም በስተመጨረሻ ዋኝቶ ከዛ ውሃ ይወጣል። ወጥቶም ራሱን እያረጋጋ ሳለ ፊት ለፊት ከአና ጋር ይገናኛሉ። ጥንዶቹም ተይዘው ልጅቷ የምትለብሰውን ልብስ እየፈለጉላት አንድ ላብራቶሪ ነበር ያቀኑት። እዛም ወደ ውስጥ ሲገቡ ትንሽ እሳት ተነስቶ ይመለከታሉ። ምንም ሳይመስላቸው ግን ሌላ ክፍል ገብቶ የእሷን ልብስ እየፈለጉላት ነው። ሌላኛው ክፍል ግን እሷ የሚያስፈልጋትን ሙሉ ልብስ ይመለከታሉ። በጣም ተደስተው ይዘውት እየወጡ ሳለ በሚያስደነግጥ ሁኔታ ክፍል ውስጥ ከባድ እሳት ተነሳ። እሳቱ የመጣው ደግሞ መጀመሪያ ሲገቡ ትንሽ ናት ብለው አልፈውት የገቡት እሳት ነው። ጥንዶቹም ከግድግዳ ጋር ስላጋጫቸው በጣም ተጎድተዋል። በእሳቱ ምክንያትም ማቴው ሲተነፍስበት የነበረ ቱቦ ተቃጠለ። አማራጭ ያጡት ጥንዶቹም ጭሱ ወደማይደርስበት አፓርትመንት እስከላይ እስከሚሄዱ ድረስ አንዱን ኦክሲጅን ለሁለት መካፈል ይጀምራሉ። አንድ ደቂቃ እሱ አንድ ደቂቃ እሷ እያደረጉ እየተነፈሱበት ነው። በስተ መጨረሻም ግን እድለኛ ነበሩና በሰላም እዛኛው አፓርትመንት ይደርሳሉ። ማቴውም በጣም ተጎድቶ ስለነበር ሚስቱ ቁስሉን ሁሉ እያሸገችለት ነው። የኦክሲጅን መጠናቸውን ሲመለከቱት ግን ታንኩ ሙሉ በሙሉ እያለቀ ነው። ለሁለት መጠቀም እንደማይችሉ ስለገባቸው ማቴው እዚሁ እንደሚቆይ እሷ እንድትሄድም እየነገራት ነው። ከመለያየታቸው በፊትም በጣም እንደሚዋደዱ አንድ ላይ በመሆናቸውም ደስተኛ እንደሆኑ ይነጋገራሉ። በስተ መጨረሻ ማና ለልጇ ሳራ የሚያስፈልጋትን ነገር ሁሉ ከያዘች በኋላ ከዛ ክፍል ነበር የወጣችው። ማቴውም አዲስ ነገር ፍለጋ ወደ ህንፃው ጣራ ላይ ይወጣል። በተለያዩ ህንፃዎች ላይ ካለፈ በኋላም በስተ መጨረሻም የተለያዩ እቃዎቹን ፊት ለፊቱ ተመለከተ። እቃዎቹ አጠገቡ ኦክሲጅንና ማስክ ይመለከታል። ባለቤቱ ከመጣ እንደሚገለው ቢገባውን ግን መስረቅ ስላለበት ኦክሲጅኑን እየወሰደበት ነው። በሚያስደነግጥ ሁኔታ ጋር ወዲያው ሰውዬ ይመጣበታል። በዛ ላይ ደግሞ ሰውየው የከተማው ፖሊስ ነው። ህይወቱ እንደሚያልፍ እዚሁ የገባው ማቴውም ዘሎ ሰውየውን ይዞት ወደ ታችኛው ህንፃ ላይ አንድ ላይ ይወድቃሉ። ሰውየው መኪና ላይ ወድቆ ስለነበር እዛው ህይወቱ አለፈ። ማቴውም በሰላም ኦክሲጅኑን ከሰረቀ በኋላ ከዛ አካባቢ ላይ ይሄዳል። በሌላ በኩል አላም ወደ ልጁ አፓርትመንት እየሮጠች ነው። በሚያሳዝን ሁኔታ ግን መንገድ ላይ ኦክሲጅኗ ሙሉ በሙሉ እንዳለቀ ትመለከታለች። ማስኳንም አውልቃ ከጣለች በኋላ የልጇን እቃ ይዛ በፍጥነት ወደ ላኛው ክፍል እየወጣች ነው። በስተ መጨረሻም እድለኛ ነበረችና ከጨሱ አልፋ ላኛው አፓርትመንት በሰላም ትደርሳለች። ይህን ሁሉ ደረጃ አልፋ እዚህ መምጣቷ ራሱ በጣም ደስ ብሏታል። ያመጣችውን እቃ ስትመለከተው ግን ቅድም በፈነዳው ፍንዳታ ምክንያት እቃው በጣም ተጎድቷል። ልፋቷ እንዳለ ገደል መግባቱን ስለተመለከተችም በጣም ተናዳ ባሏ እስኪመጣ እየጠበቀች
እየተከታተለችው ነው ባሉን ሳይመጣ እንደው በጣም ብዙ ሰዓታት ያልፈሉ ስልኳ ላይ ስትመለከት ግን በሚያስደነግጥ ሁኔታ ልጅ አይነበረችበት ማሽን ሙሉ በሙሉ ባትሪ እየጨረሰ ነው ማሽኑም ስራ ሊያቆም 10 ደቂቃ ብቻ እንደቀረ ይነገራታል በጣም ደንግጣም ልጅን ለማዳን ከዛ ክፍል በድፍረት ልትወጣ ነው ምርት ኦክሲጅን ማስክ ባይኖራትም ግን የልጅዋን ህይወት ከራስ አስበልጣ ወደዛኛው ክፍል መሄድ እንደለበት ወስናለች ከልጅዋ ጋር በስልክ እየተነጋገሩ ነው ልጅዋን ፍቅር ምን ማለት ነው ብላ እናቷን እየጠየቀቻት ነው እናቷም ያለችበት ነገር እንድትረሳ ስለፈለገች ስለፍቅር ምንነት እየነገረቻት ነው በስተመጨረሻም 10 ደቂቃ አልፎ በሚያስደነግጥ ሁኔታ ጭሱ ወደዛኛው ማሽን መግባት ይጀምራል ደፋሮ አና ግን በፍጥነት ወደ ልጅዋ ክፍል እየሮጠች ነው ጭሱ እስካሁን ምንም ስላላጠቃት በፍጥነት አዲስ ባትሪ ይዛ ሄዳ ማሽኑ ውስጥ ገጠመችው በዚህ ምክንያት ማሽኑ ድጋሚ ስራውን ይጀምራል ድብስት እየገባ የነበረው ጭስም ወደው ነበር የቆመው ሳራም በጣም ተደስታ እናቷን በፍጥነት ተመለሽ ብላ እየነገረቻት ነው እናቷም ተደስታ ከዛ ክፍል ትወጣለች በተመሳሳይ ሰዓት ማቲው ወደ ሳራ እየመጣ ነው ደረጃውን ወደ ላይ እየወጣ አናም ወደ ታች እየመጣች ነው በሚያሳዝን ሁኔታ ግን ጭሱ ከባድ ሆኖባት ነበርና እዛው ደረጃ ላይ ትወድቃለች ማቲው ሚስቱ ሞታ ሲመለከታት ልቡ በጣም ተሰበረ እውነታውን አምኖ መቀበል በጣም ስለከበደው ወደ ላይኛው አፓርትመንት ወጥቶ በጣም እያለቀሰ ነው እድሜያቸው ለገፉ ጥንዶቹ ሚስቱ እንደሞተች ይነግራቸዋል ሳራም እናቴን እኔ ነኝ የገደልኳት እያለች ራሷን በጣም እየወቀሰች ነው አባቷም እናትሽ አንቺን አስቀድማሽ ነው ብትወደሽ ነው እንደዚህ ያደረገችው ጠንካራ መሆን አለብሽ እያለ ልጁን እያጽናናት ነው ከደቂቃዎች በኋላም ድጋሚ ከባድ የመሬት መንቀጥቀጥ ይነሳል በዚህኛው ሁት ደግሞ በሚያስደነግጥ ሁኔታ ጭሱ ወደ ላይ ከፍ እያለ ነው ማቴውም ይህን ስለተመለከተ በፍጥነት ከዚህ መውጣት እንዳለበት ይወስናል ጥንዶቹንም አብረን እንሂድ ብሎ እያሳመናቸው ነው እነሱ ግን በሰላም መሞት እንደሚፈልጉና ሰዓታቸው እንደደረሰ ለማቴው ይነግሩታል ማቴውም ፍላጎታቸውን አክብሮ ከዛ ክፍል ይወጣል ጥንዶቹ ግን በዛው በተመሳሳይ ሰዓት አልጋ ላይ እንደተኙት ህይወታቸው እንዳለፈ ፊልሙ ያሳየናል ማቴውም ከዛ እንደወጣ ሳራ የምትለብሰውን ልብስ እየፈለገላት ነው ምንም አይነት ጭስ ወደ ውስጥም ወደ ውጭም የማያወጣ ልብስ ያገኛል እሷ ወዳለችበት አፓርትመንት በሞተ ነርቶት እየሄደ ነው በመንገድ ላይ ግን ሳራ ፍቅረኛ የምትለው ልጅ መንገድ ላይ ገብቶበት ነበርና ሞተሩን ያጋጫዋል ማቴውም በዚህ ምክንያት በጣም ይጎዳል አርጎት የነበረው ማስክም ወደ ውስጥ ጭስ እያስገባ ነው ማቴውም በፍጥነት ከወደቀበት ተነስቶ እቃውን ይዞ ወደ ሳራ ክፍል ሊሮጥ ነው በተመሳሳይ ሰዓት ግን ፊት ለፊቱ አስደንጋጭ ነገር ይመለከታል ከዛ ማሽን እድሜውን ሙሉ ወታ ማታቀው ሳራና ፍቅረኛ ወደ እሱ እየመጡ ነው እድሜውን ሙሉ ከዛ ማሽን ስጦታ ተመልክቶ የማያውቀው አባቷን በጣም ይደሰታል ጭሱ እንዴት ምንም እንዳላደረጋት ራሱ በጣም ገርሞታል ደስታውም ወደር ስላጣ ኦክሲጅኑንና ማስኩን አውልቆ እሷን መሳም ይጀምራል በሚያስደስት ሁኔታ ግን ሳራና ፍቅረኛ ያለባቸውን ህመም ያለባቸው አይነት ሰዎች ጭሱ ምንም እንደማያጠቃቸው ፊልሙ ያሳየናል ማቴውም በመርዛማው ጭስ ምክንያት እዛው ራሱን ይሰታል ከሰዓታት በኋላ ራሱን ያገኘው ሳራ ለአመታት ስትኖርበት የነበረው ማሽን ውስጥ ነው አባትና ልጅም ኃላፊነት እንደተለዋወጡ ሳራ ከዚህ በኋላ እሱ እንደምትንከባከበውና ጭሱ ምንም ስለማይጎዳት የሚያስፈልገውን ነገር እዚሁ ማሽን ውስጥ እንደምታመጣለት እያሳየን ፊልሙ ይጠናቀቃል ክብራን አድማጮቻችን ኤብሬዳዌይ የተሰኘው ፊልም የተመለከታችሁትን ይመስል ነበረ ለፊልሙ ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን ቪዲዮውን ላይክ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ በቀጣይ አዲስ ፊልም ይዘንላችሁ ምንመለስ ይሆናል እስከዛው ቸር ሰንብቱልን